ብራውን ባንዲት የሚባል ሰው ገጠራማ ሜክሲኮ ውስጥ የሚገኝ ባንክ በር ላይ ቆሞ እናየዋለን። ከዛም ወደ ውስጥ ይገባና ውስጥ ካለው ሽማግሌ ጋር ንግግር ይጀምራል። ሽጉጥ ያወጣና ያለውን ብር እንዳለ እንዲሰጠው ይነግረዋል። ሽማግሌው ግን ይሄ ነገር እንደሚመጣ አስቀድሞ ጠርጥሯል መሰለኝ ቀስ ብሎ ብርም ያነሳ መስሎ ሽጉጥ ያነሳና በታች በኩል ይተኩስበታል። ብራውንም ዘሎ ጠረጴዛው ላይ ይወጣና ያመልጠዋል። ሽማግሌውም በጀርባ በኩል እየሮጠ ይወጣል። ብራውን ገንዘቡን በጆኒ ያርጎ ቀስ ብሎ ወደ ውጭ አይና ማንንም አለው መኖሩን ሲያረጋግጥ እየሮጠ ይወጣል። በነፋስም ምክንያት ትንሽ ገንዘብ ይወድቅበታል። የያዘውን ይዞ ግን ወደ ፈረሱ ይገሰገሳል። ፈረሱ ጋር ሳይደርስ ግን በሽጉጥ ከጀርባው ይመታና ይወድቃል። ገንዘቡን ትቶ አንድ ውሃ ጉድጓድ ጀርባ ይደበቃል። ማን እንደተኮሰበትም ቀስ ብሎ ይሳይ በቦታው ማንም የለም። ከዛም ፈረሱን ቀስ ብሎ በፉጨት ይጠራዋል። ግን ፈረሱ ለሱ ጥሪ ግድ የሰጠውም አይመስልም። ከቆመበት ቦታ ንቅንቅም አላለም። ድንገት የሳቅና የጩኸት ድምፅ ይሰማና ቀና ብሎ ሲያይ የባንኩ ሰውዬ ሽጉጥ ይዞ ወደ እሱ ሲንደረደር ያያል። አናቱ ላይ ድስት፣ ደረቱም ላይ መከላከያ አድርጎ ነበር። ብራውን ቢተኩስበትም መከላከያው ያተርፈውና ተንደርድሮ መጥቶ ፊቱን በሰደፍ መጥቶት ፌንት ያስነቅለዋል። በቀጣይም ትዕይንት ብራውን ወደ ራሱ ሲመለስ ፈረስ ላይ ተቀምጦ አንገቱ ላይ ገመድ ገብቶ ራሱን ያገኘዋል። እጆቹም ታስረዋል። ከፊቱ የሕግ የሚመስሉ ሰዎች አሉ እና ከመሰቀል በፊት የመጨረሻ የምትለው ነገር ካለ ይሉታል። ብራውን ግራ ተጋብቷል በሁኔታው። ሰዎቹ ግን ባንክ ለመስረቅ ሙከራ ስታረግ ተይዘሃል፣ ለዚህ ደግሞ ቅጣቱ ስቅላት ነው ይሉታል። ግን ከስቅላቱ በፊት የዛ አካባቢ ጎሳዎች ይመጡና እዛ የነበሩትን ሰዎች በሙሉ ይገሏቸዋል። ብራውንንም አንገቱ ላይ ገመድ ገብቶ ሲያዩት ትተውት ይሄዳሉ። ከጥቂት ጊዜ በኋላ ፈረሱ ሳር እየበላ ቀስ እያለ ወደፊት መጠጋት ጀምሮ ነበር። በዚሁ ከቀጠለ ብራውንን ይጥለውና ብራውን ይሞታል። በዚህ አጣብቀኝ ጊዜ ውስጥ ብራውን ከርቀት ከብቶች እየነዳ የሚመጣ ሰው ያይና ጮክ ብሎ እርዱኝ ብሎ ይጣራል። ሰውየውም መጥቶ ገመዱን ይፈታለትና ከሞት ያተርፈዋል። ከዛም አብረው መሄድ ይጀምራሉ። እያወሩም እያለ በመሃል ከርቀት ፈረስ ጋላቢ ሰዎች አያሉ። በዚህ ሰዓት ሰውየው አቅጣጫውን ቀይሮ ይሸሻል። ብራውን ግን ግራ ተጋብቷል በሁኔታው። እዛው ቆሞም ሚሆነውን ማየት ይጀምራል። ግን ለሱም መሸሽ ነበር የሚሻለው፣ ምክንያቱም ሰውየው ለካ እነዛን ሁሉ ከብቶች ሰርቆ ነበር እየነዳ የመጣው። ብራውን በሱ ቦታ ይያዝና ወደ ዳኛ ጋር ይወሰዳል። ያጠፋውንም ነገር ለዳኛው መናገር ይጀምራሉ። ብራውን ግን እሱ እንዳልሰረቀ ነገሩንም ምንም እንደማያውቅ ለማስረዳት ሲሞክር ዝም ያስብሉታል። ምክንያቱም በእነሱ አገር ሕግ ከብት የሰረቀ ሰው የመናገር መብቱን ይገፈፍ ነበር። ከዛም ጉዳዩን ካዩ በኋላ በቃ ስቀሉት ብሎ ዳኛው ይፈርድበታል። ከሱም ጋር የሚሰቀሉ ሌሎች ሰዎች ነበሩ። የአካባቢው ነዋሪዎች ስቅላቱን ለማየት ይሰበሰባሉ። ከብራውን አጠገብ ያለው ሰውዬ ስቅስቅ ብሎ ሲያለቅስ ብራውን ዞር ብሎ ያየውና የመጀመሪያ ነው እንዴ ብሎ ፈገግ ብሎ ይጠይቀዋል። ከስቅላቱም በፊት ከተሰበሰቡት ሰዎች የሆነች ልጅ ቀልቡን ተስበውና እሷን እያየ ፈገግ ሲል ታሪካችን በዚህ ያልቃል። ሙሉ ፊልሙን ከፈለጋችሁት የቴሌግራም ቻናላችን ላይ አለ። ቪዲዮ ከተመቻችሁ ላይክ አድርጉ፣ ሰብስክራይብ በማድረግ ቻናላችንን ያግዙ። ስላዩት እናመሰግናለን።